Assalamu alaikum wa rahmatullahi wa barakatuh. Salam, salam biyallahun abdunan ka holder service. Salam ballachu bet Allah salam yadragachu. Agarachin salam Allah yadragaw yalkun. Gidi andand wondumoch yaw mtayikachu andand tiyaqewoch allu. Nasun gidi ka tiyaqewoch ust andu zare melsallawun. Gidi yaw bizun gize ይሄ አሁን ዛሬ የምናነሳው ኢሹ በአረብ ሀገር ያለን ሾፌሮች ወይ ደሞ ባለመኪኖች ብዙን ጊዜ የምንቸገርበት ነገር ነው። ምናልባት ያው አረብ ሀገር ሲባል እንዳለ ገልፍ ሀገር ማለት ነው። ያው ሳውዲም ይሁን ኩዌት፣ ኳተር፣ ዱባይ፣ ባህሬን ማንኛውም አረብ ሀገር ያለ ሰው ተመሳሳይ ችግር ሊያጋጥመው ይችላል። ስፔሻሊ እኔ ባለውበት ሀገር ላይ በጣም በተመሳሳይ ሰዎች የሚማረሩበትና ግራ የሚያጋባቸው አንዳንድ ነገር አለ። አዳዲስ ሾፌሮች ከሆኑ ደሞ በተለይ ያው እንደዚህ አይነት ነገር ይፈጠራል። ግንዛቤን ከለለው ማለት ነው። ምናልባት በሌላ በአውሮፓና በአሜሪካ የምትኖሩ ሰዎች ይሄ ነገር ይኖራ አይኖርም አላህ ነው የሚያውቀው አላሁ አለም። ለግንዛቤም ያው ሁላችንም ብናቀው ጥሩ ነው። እንግዲህ ያው እንደምታቆት በውጭ ዓለም የሚሆን በአረቡ ዓለም ኩዊክ ሰርቪስ ወይም ደግሞ በንሸር የምንለው የሞተር ዘይትና ፊልተር ሄደን የምንቀይርበት ቦታ ኩዊክ ሰርቪስ በንሸር የምንላቸው እነዚህ ጎማ መሸጫ፣ ጎማ ሲበላሽብን የምናሰራባቸው፣ እንደዚሁም ዘይት የምንቀይርልባቸው፣ ኤር ፊልተር የምንቀይርባቸው፣ አንዳንድ ቀለል ያሉ ነገሮች የምናደርግበት ቦታ በንሸር ወይም ደግሞ ኩዊክ ሰርቪስ ይባላል። እንግዲህ እዛ ቦታ ላይ የሚከሰቱ አንዳንድ ነገሮች አሉ። እነሱን ነው አሁን እንደ ሐሳብ ሼር ማድረግ እንፈልገው። ብዙ ወንድሞች ይሄን ነገር እንደሚቸገሩ አቃለውኝ። ምዙን ጊዜ በንሸር ላይ አይታችሁ እንደሆነ የመኖች ናቸው እዚህ ሀገር አብዛኞቹ የመኖች ናቸው። እጃቸው ላይ የሆነ ጨርቅ ይዘው እንደዚህ የወለወሉ እንግዲህ ያው ዘይቱን ይፈቱታል። ከዛም በኋላ ዘይቱን ይቀይሩታል። ፊልተሩ ይቀገጥማሉ። በመጀመሪያ ደረጃ በንሸር በሚነበት ጊዜ እኔ ወንድማችሁ የምመክራችሁ ምክር ኦይል ፊልተር ወይም ደግሞ ፊልትሮ የዘይት ፊልትሮ ሰይፉን የምንለው ባረብኛ ከቤንሸር አትግዙ። ለምን? ትጃሪ ኦሪጅናል ያልሆነ አካፋዮች ስላሉ ለሞተር በጣም ጠንቅ ነው። የሞተር ድምጽ ሊያመጣ ይችላል። ዘይት እንትን የማለት እንትኑ በጣም ችግር ስለሚፈጥር ከቤንሸር ኦይል ፊልተር ወይም ደግሞ ሰይፉን የምንለው አትግዙ ነው የምለው። እኔ ምክሬ ይሄ ነው። ኦይል ፊልተር ከስፔር ፓርት ኦሪጅናል ስፔር ፓርት ይላችሁ ገዝታችሁ ዘይት ከነሱ ቢሆንም ችግር የለውም ፊልተር አለኝ ብላችሁ ስጡና እዛ እንዲቀየር አድርጉ። አንደኛው ይሄ ነው። ሁለተኛው ነገር ምንድነው? ኤር ፊልተር ላይ በምን አጸዳበት ጊዜ ያው ማጽዳቱ ትክክል ነው አይደለም የሚለው ነገር ሌላ ረጅም አርዕስ ነው። ባጭሩ ግን ያው በየ15ሺ እስከ 20ሺ ኤር ፊልተር መቀየሩ ጥሩ ነው። ቢቀየርም አሁንም በንሸር ላይ ያለው ኤር ፊልተር 99.9 ነው የምነግራችሁ። እኔ በማቀው እኔ ዞሬ ባየሁት 99.9 እኛ ሀገር እኛ ሳውዲ ውስጥ ያለን ሰዎች 99.9 ያላቸው ኤር ፊልተር እንዳለ ኦሪጅናል አይደለም። ይሄን ደግሞ የአየር መጠኑ መግባት ያለበት ሞተር ላይ የአየር መጠኑ የመብዛትና የማነስ ችግር ስላለ ይሄ ነገር ደግሞ ማቃጠያ ላይ ኤሌክትሪክና የኤር ሁለቱም በተወሰነ መልኩ እኩል መግባት ስላለባቸው አንዱ በስቶ አንዱ ካነሰ ችግር ስለሚያመጣ አንዱ ችግር የሚሆነው በንሸር ውስጥ ወይም ደግሞ ኩዊክ ሰርቪስ ውስጥ የሚሸጡ ኦሪጅናል ያልሆኑ ኤር ፊልተሮች ናቸው። ይሄንን ሁለት ያዙልኝ። እንግዲህ ኦይል ፊልተር ነግሬያችኋለሁ፣ ኤር ፊልተርም ነግሬያችኋለሁ። አሁን ዋናው ነገር ምንድነው? በዚህ ከተስማማን ኤር ፊልተር መቀየር አለብን። ከቀየርነው አዲስ ነው ዘይት ሲቀይሩ ልምድ አለ በንሸሮች ላይ ቶሎ የማጽዳት ልምድ አላቸው። ፍሬን ዘይት ቼክ ያደርጋሉ፣ የመሪ ዘይት ቼክ ያደርጋሉ፣ እንደዚሁም አንዳንዴ ሊቨር ቼክ ማድረጊያ ካለው ትራንስሚሽን ኦይል ቼክ ያደርጋሉ፣ ሬዲተር ኮላንት ቼክ ያደርጋሉ። እነዚህ ነገሮች ቼክ ለሚያደርጉ ኤር ፊልተር የማጽዳት ባህሪ አለባቸው። እና ሲያጸዱ ኤር ፊልተር ሲያጸዱ ምን ጊዜ አይታችሁ እንደሆነ ጨርቅ አለ እጃቸው ላይ እንደዚህ ዘይት ቼክ የሚያደርጉ የሆነ ዘይት ጠብ እጃቸው እንደዚህ ይጠርጉበታል። ምን ላይ ይረሱታል መስላችሁ? ብዙውን ጊዜ ያጋጠመኝ እኔ ወንድሞችም ደውለው እንደነገሩኝ እኔም ራሴ ባይኔ ያየሁትን ነገር
air filter tenesto, air filteru, gas adu, charcon is out of tandazi. Does it sit a lot? Air filterus igavana, zola, air filterun adrigo, igat mutal. Then we get in Batgizem in Federal, Ihenia Strasho, and the Munyaharga Menelo, charco, Ost Gapto, air metal for tubola is a gauna, water motor, air in Daigaba, if Federal Maratno. Bazin Saat, and does that give Mitzlem minor and Ninya? Does that give Mitzlem minor? Tolovlo, Chigra Hachin's name met up, you want a Chigra Leno. And do mechanic cassette, injector metat about the Betilal, and do Pampilahal, and do Hono Sensorilal. Bazitan aside, Chark Bichal Rusto, airs the mitral lip madno. Nabazin Saat, Mini Fetteral, Yamotor Gulbetilem, Accelerator and the Z Tractut, Ike Abellum, Alcamian Sawal in Tafatafat, Buzuchi Grifetralna, Nanta, Zauk O Machu, Zaitina Filter Bemitask, Eurobet Gizé, Tabitask Eurobet Gizé, so Yochark and Dairasa, Tenik Akel Tadar Wicca Pachual. Grounds was staying on a garno. Your oil filter negrachual loan. Yeah, the air filter on the gratual loan, Nazin Negroch and a Gripachu Negroch, Gimmetus Catachu, eh? And a cake, the Tadargo, y Gabalno. Lemon, Ihenyo, and then soch, Bzu, layout up, man, watch out a bachelor, Yan Nagar, Lilachi Gerno Tablo, Lilachi Gerben Fella, watch out to Macher Shalai, Manalbatiagan, your mechanic in and out to Rasu, Lilanagar Sarah Lilichal, Fatar in my Faracona, Lilanagar Sarah Hulo, Berlik Abelson Mitchell. Zauk o machu bem tas kiri bet gizi aina chu zauk tu kura thadr gachu antemadnu. Bas tamich arasha menalle. Ngri ya ulim dalla chu unnasu. Transmission oil check kara galu biyallo brake fluid transmission mano mari radiator oha check kader galu. Lam sali adar disme kinoch. Arat tamet amist yalla chu edmi yalla chu mekinoch kohonu arat disme kinoch kohonu. ለምሳሌ የመሪ ዘይት ስተሪንግ ፍሉይድ ኦሪጅናሉ የምግብ ዘይት ነው የሚመስለው የምግብ ዘይት ነው የሚመስለው ግን የትራንስሚሽን የአውቶማቲክ ትራንስሚሽን ኦይል ዘይት ለመሪን ተጠቀመዋል ብዙን ጊዜ ቼክ ሲያደርጉ ትንሽ ጎሎ ካዩት ያንተ ዘይት ኦሪጅናል ዘይት ነው አልተቀየረም ያን ከገዛው ወይም ደግሞ ሞዴሉ ከተሰራ ገና 5 6 7 አመት ሊሆን ይችላል አልተቀየረም ልክ ሲጎል ብዙን ጊዜ የትራንስሚሽን ኦይል ይከፍቱና ቀዩን ኦይል ይከፍቱና ይጨምሩበታል ይቀላቀላል በዚህ ሰዓት የጎሚኒ የኦይል ፓምፕ ጎሚኒ የመስፋት እንትን ይመጣና ሲሎች ችግር ይመጣባቸዋል ያፈሳሉ ወደ ሌላ ያልታሰበ ሪፔር ኪት ይገባል ማለት ነው ነገር ይው ባጭር ጊዜ ባይሆንም ከጊዜ ብዛት እንደዚህ አይነት ነገር ይፈጠራል ያላችሁ የመሪ ዘይት ቼክ በሚያደርጉበት ጊዜ ያለውን የዘይት ካይንድ ለምሳሌ መኪና 2010 ወይ 2009 ከሆነ ምናልባት መሬት ተበላሽቶ ዘይት ቀይረ ሊሆን ይችላል ብዙ ጊዜ የሚቀይሩት የትራንስሚሽን ኦይል ነው የሚቀይሩት የትራንስሚሽን ኦይል ካለው በዛው የትራንስሚሽን ኦይል ጨምረህ መሪ ላይ መቀጠል ትችላለህ ካልሆነ ግን የሚመረጠው ግን የራሱ ኦሪጅናል ዘይት ነው መደረግ ያለበት ይሄን ነገርም ያው ልብ ልትሉት ይገባል ነው ሌላ ምን አለ የፍሬን ዘይት አለ ያው ከዚህ በፊት ብዙ ቪዲዮ ሰርቼበታለሁ ምናልባት እዚህ ጋር ቤንሸር ላይ ሰርቪስ በመናደርግበት ጊዜ ዘይት በመቀየርበት ጊዜ የሚያጋጥሙን አንዳንድ ነገሮች በሚል ስለሆነ አርሱ እዚህ ውስጥ ግምት እንድትከቱት የምፈልገው ነገር ምንድነው እያንዳንዱ ካፕ ላይ እንደዚህ ስትከፍቱት .3.4 የሚል የዘይቱ ካይንድ አለ የዘይቱ ካይንድ አለ እነሱ ቤንሸር ላይ የተከፈተ የፍሬን ዘይት የተከፈተ ፍሬን ዘይት ይሞሉታል አንደኛ ፍሬን ዘይት ከተከፈተ ካገልግሎት ውጭ ነው የሚሆን ተከፍቶ የተቀመጠ ፍሬን ዘይት ካገልግሎት ውጭ ስለሚሆን ውሃ ሩጡባ የመሳብ እንትን ስላለው መሆን ያለበት አዲስ ብሬክ ኦይል ነው ወይ ደግሞ ብሬክ ፍሉይድ ነው ኦይል አይደለም ፍሉይድ ነው እሱም ከጎደለ ነው ከዚህ በላይ ደግሞ ምን አለ የካይንድ .3 ከሆነ .3.4 ከሆነ .4 እንደዚሁም በማርኩ የራሱን ሳይዝ የራሱን ቁጥር ካምፓኒ አስቀመጠበትን ቁጥር አይታችሁ ለትሞሉ ይገባል ነው ሌላው ያው ሬዲተርም ቢሆን ማለት አንተ ውሃችሁ ኦሪጅናል ውሃ የምትጠቀሙ ከሆነ ኦሪጅናል ውሃ ተጠቅማችሁ ቀይራችሁ ከሆነ እነሱ ቼክ ሲያደርጉ አሁንም ሬዲተር ካፕ ይከፍታሉ ሬዲተር ካፕ ሲከፍቱ ከጎደለ አጠገቡ ያለው እንጃሉን አንስቶ ነው ውሃ የሚሞላው ኖርማል የመስመር ውሃ እዚህ ሀገር ያው እኛ ያለንበት ሀገር ጨውነት ባህሪ ስለላለው
ይማርታል ራዲያተር ችግር ስለሚያመጣ ኦሪጅናል ውሃ ወይም ደግሞ እንደው ልጨምርበት እንኳን ብትል የሚጠጣ ውሃ ጨውነት የሌለው ብትሞላው ለጊዜያዊ ምንም ችግር የለውም በዚህ መልኩ መቀጠል ይችላል ይሄንን ሼር ላድርጋችሁ ብዬ ነው ቤንሸር ላይ ስንሄድ የምናደርጋቸው ጥንቃቄዎች የኦይል ፊልተር ከቤንሸር መግዛት እንደሌለባችሁ ኤር ፊልተርም ቢሆን ከቤንሸር መግዛት እንደሌለባችሁ ኤር ፊልተር ስትቀይሩ ስትራሾ ውስጥ ላይ እየረሱ ሌላ ጣጣ ስለሚያመጡባችሁ ቆማችሁ ኤር ፊልተሩ በትክክል መገጠሙ ጨርቅ ያለ መርሳቱን ቼክ ማድረግ ይጠበቅባችኋል እንደዚሁም የብሬክ ፍሉድ ኦይል ራሱ የብሬክ ስትከፍቱት አናቱ ላይ .3.3 ሚላል .3 እና .4 አለ በሱ ቁጥር ልክ ገስታችሁ ልትገጥሙ ይገባል አብዱ ነኝ እንግዲህ ያው ከሆልደን ሰርቪስ እንደተለመደው ይሄንን ቪዲዮ ሼር በማድረግ ለብዙ ወንድሞቻችን ጥንቃቄ እንዲያደርጉ አድርሱልኝ እንደተለመደው አሁንም ኢትዮ አውቶሞቲቭን ሰብስክራይብ እና ላይክ በማድረግ አሁንም ቤተሰብ ሆኖ የደወሉን ጀረሱን ምልክት ተጫኑና አዳዲስ ነገሮች ስናወርድ ቀጥታ ይመጣላችኋል የኦፍላ ፔጅም እንደዚሁም ፎሎ በማድረግ እንደዚሁም እዛም ቢሆን አዳዲስ ነገሮች እንለቃለን ባላችሁበት ሰላም አላህ ያድርጋችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ